እናትሽ ሁሌ በዚህ መስኮት ተጠራይ ነበር በጣም እንጨቃጨቅ ነበር ግን ደሞ ያን ያህል ምን ይወደድ ነበር ለምን ብለሽ ብትጠይቂኝ እርስ በርስ በጣም ስለምንተዋወቅ ነው ለልጆቻችን ስንል ከሙሉ ዓለም ጋር የምንጋፈጥ ሁለት ሴቶች ነን እናሱን ገና መጀመሪያ ስንተያይ ነው የተዋወቅ ነው እዚች ዓለም ላይ የሚገባቸውን ያላገኙ ሁለት ሴቶች ሁሌም ገና ሲተያዩ ይተዋወቃሉ አያትሽና እኔ እርስ በርስ እንግባባ ነበሩ እና ሁለታችንም ግልጽ ነበር ይገርማል ምናልባት ብዙ የምንጨቃጨቀውም ለዛ ሊሆን ይችላል ኦ ኤሊፍ መቼስ እስካሁን ይቀብሯታል የኔ ቆንጆ አየሩ ሞቅ ሲል ወይዘሮ ዘሊያ መቃብር ጋር ይወስዱሻል ፈጣሪ ረዥም እድሜ ይስጥሽ ፈጣሪ አልጋ በአልጋ የሆነ ህይወት ይስጥሽ እኛ ብንለፋ እኛ ብንኖር እኛ ብንሞት ሁሉም ልጆቻችን ቢመቻቸው ብለን ነው ለእነሱ ብለን ነው ኤሚሩዴ የሚበላ ነገር አምጥቼላለሁ እባክህ ትንሽ በላ አልፈልግም ሀዘን ላይ እንዳለ ካውቃለሁ ግን እኔ ምን ልበል ግን እባክህ አንተ አትቀየር በፊት እኔን እንደዚህ እንደምትለኝ አውቃለሁ እና አሁን ደግሞ እየነገርኩ ነው እባክህ ጠንካራ መሆን አለብህ እንዴት ጠንካራ ልሁን የተፈጠረው ነገር በሙሉ በእኛ ምክንያት ነው ኩብራ ጠንካራ መሆን ስለፈለግን ነው እናቴ በጣም ህልም ያላት ሰው ነበረች ለውጥ መፍጠር ትፈልግ ነበር ለዘኑ ሁላችንም ወደ ኢስታንቡል የመጣ ነው የፈርኮት እናቴ ሁሉም ሰው አይቷት ዘሊያ ነው ያዋት እንዴት እንደተመቻት እዩ እንዲባባል ትፈልጋለች ምክንያቱም ጠንካራ ስትሆን ደስተኛ ትሆናለች አባቴ የራሱ ያንን ሁሉ ለሞቱ የዳረገውን ስምምነት የተፈራረመው እሷን ደስተኛ ለማድረግ ነው እና ግን ቢሆንም አልቻለም እንደውም ራሱን አጣ ዩጊት ልክ እንደሷ ነው ልክ በእናቴ ነው ወጣው ዩጊት ከነዛ ሰዎች ጋር የሚሰራው ያው ስልጣን ስለሚፈልግ ብቻ ነው ኩብራ የአባቴን በቀል ለመበቀል ጉልበት ይፈልጋል እና ምን ተፈጠረ ዩጊት በተዘዋዋሪ እናቴን ሞታ መጣው እና መጠንከር አለብኝ ብለሽ ታስቢያለሽ ኩብራ ለትንሽ ጊዜ ቢሆን እንኳን ልድከም እባክሽ ኤሚር እባክህ ለወንድምህ ጠላት አትሁን አብራችሁ መጽናኛችሁን አግኙ እዚህ ዓለም ላይ ከእናንተ ውጭ ሌላ ማን አላችሁ ባክ ስማኝማ አውቃለሁ በእርግጠኝነት አሁን ከማናችሁም በላይ ዩጊት አዝኗል እባክህ አትዝጋው
ኩብራ ከዚህ በኋላ አንጥረው ለኔስ ሞቷል ዩጊትን ከናቴ ጋር ቀብሬው ነው ፈጣሪ አጽናኝ ነው ውድ ነፍሷን በገነት ያኑረው ውዴ በጣም ያሳዝናል ነፍሲ ማር ወዴት? ሆቴል የምሰራው ስራ አለብኝ። ልጨራርስና ከዛ ደውልልሻለሁ እሺ? እሺ ችግር የለውም። ይሄንን የት እናስቀምጣው? ምንድነው እሱ? የተጠበሰ ስጋ ሩዝ ምናምን ነው። እዛ ጠረጴዛ ላይ አስቀምጣው። ለዚህ ሁሉ ምግብ የሚበቃ ብዙ ሳህንም ያስፈልገናል። የፕላስቲክ ሳህን አለን ችግር የለውም። ባዶ እጅ እንዳትሄድ ይህንን ይዘግብ አንካ። ምግቡ መጣ? አዎ። ጥሩ በቂ ያለን አይደል? ለጊዜው የሚሆን በቂ አለ። ኢሚር ና እንዴ። አንዴ መምጣት ትችላለህ? ምንድነው? ዩጊት ውጪ የጠበቀ ነው እና ይገባ ከፈለክ ያው እዚህ ምን ታደርጋለ? ረሳው መሰለኝ። ይሄ እኮ የኔም ቤት ነው። ከዚህ በኋላ አይደለም። ከዚህ በኋላ አንድ ቤት መኖር አንችልም ይግት። ስለዚህ ከዚህ ሂድ። ኩብራንና ህፃኗንም ማግኘት አትችልም። እንደ ራስ ህይወት የእነሱን ቤት እንድታበላሽ አልፈቅድልህም። እነሱን ከእኔ ማራቅ አትችል። አደረግኩት እኮ። አንተ የሁሉንም ሰው ህይወት አደጋ ላይ ትጥላለህ። ስለ እነሱ ደህንነት ትንሽም ቢሆን የምታስብ ከሆነ ከእነሱ ራቅ እሺ።
በዛ ላይ በቅርቡ እንሄዳለን። ኩብራና ልጅቷ እናንተ ያለበት የምትዋቸው መስሎ ነበር። ከኔ ጋር አንካራ ወስዳቸዋለሁ። ከዛ ከልብ ከፈለከው ቤቱ ያንተ ይሆናል። ግን ለጊዜው ይደልኝ። ጌታዬ፣ ወይዘሪት ደሪያ መጣለች። እንኳን ደህና መጣሽ። ቀብሩ ላይ ማውራት እንችል ነበር። ምን ነው? አውቃለሁ። ያው ታውቃለህ፣ ዛሬ ለወይዘሮ ዘሊሃ የጸሎት ስነ ስርዓት አዘጋጅተን ነበር። ዛሬ ማልቀስ ያለብን ለይጊት ነበር፣ ግን ተባራሪ ጥይት በሱ ፋንታ ወይዘሮ ዘሊሃን አገኛት። ከኔ ጋር አትጫወት ነያት። አንድ ነገር ጠይቃለሁ እና እውነቱን ትነግረኛለህ። አንተ ነህ ያደረከው? ስለዚህ ማውራት አንችልም። ዩጊት ምን እንዳደረገኝና በክብሬ እንደመጣብኝ ታውቂያለሽ አይደለም ደሪያ? በሚገባ ታውቂያለሽ፣ ምክንያቱም አንቺም ዘረፋው ውስጥ ነበርሽበት። እንደረዳሽው አውቃለሁ። አመሰግናለሁ። ሁሉ ልጆች ፈጣሪ ጸሎትን ይስማ። እናመሰግናለን። ተባረክ። ነይ ማሬ፣ እኛም እንሂድ፣ ነገ ብዙ ስራ አለብን እኮ። እሺ፣ ከኛ የምትፈልገው ነገር አለ? አመሰግናለሁ። እናመሰግናለን፣ ስለ ሁሉም ነገር እናመሰግናለን። እሺ እሺ፣ በቃ ደህና ደሩ። ደህና ደሩ። ደህና ደሩ። ደህና ደሩ። ደህና ደሩ። እሺ፣ መቼስ ደክሟል፣ ግባ እናተኛ። አመሰግናለሁ ወንድሜ። እሺ፣ አርፋለሁ። ደህና ደሩ። ደህና ደሩ። ጥሩ ነገር ነገ ወደ አንካር ሄዳለሁ። እናቴ ሁሉም ቦታ ነው የምትታየኝ። አውቃለሁ፣ ምን እንደሚሰማም አውቃለሁ። ትንሽ ግን እረፍት አድርጊ ሚር፣ መቼም ደክመዋል። ደግሞ ከዚህ በኋላ ስራ ይበዛባል። ኩብራ፣ ትንሽ ማውራት እንችላለን? በሚገባ። እባክሽ ቁጭ በይ። ልክ አንካራ ስገባ አንዳንድ ነገሮችን አስተካክላለሁ። እሺ፣ ቆንጆ ትንሽ የቤት ማግኘት እፈልጋለሁ። አንቺና ኤሊፍ ከጎኔ እንድትሆን እፈልጋለሁ። አልችልም ይሚር። ስሚኝ ኩብራ፣ ስለ አንቺ በጣም እጨነቃለሁ። በዩጊት ምክንያት እናንተ ላይ አንድ ነገር ቢፈጠር ምን እንደማደርግ አላውቅም። እነሱ በበቀል ሰንሰለት ሰዎች እንደሚያሰቃዩ ታወቀ ነው። ዩጊት ገዳዮችን አፈላልጎ እንደሚገላቸው ታወቀ ነው። ከዛ ደግሞ እነሱ ድጋሚ ያጠቃሉ። ከዛ ማንን የሚገሉ ይመስልሻል? ኩብራ፣ ምንም ነገር ስትሆን ማየት አልችልም። የኔ ውድ አታስገድደኝ ሚር፣ አብሬ መሄድ አልችልም። ከልጄ ጋር እዚህ መቆየት አለብኝ። ቆይ፣ እያወቅክ ምንም አልተናገርክም? እንደሚቆጭሽ ስለገባኝ ነው። ራስሽ መተሽ እንድትናገር ይጠብቅ ያለሁ እና ይቅርታ እንድትጠይቂም ጠብቅ ያለሁ። በአንቺ ምክንያት ዩጊት ሞት እንዳመለጠ ታውቅ ያለሽ አይደለም? እንዴት ማለት?
የዛን ቀን እኔን ያዘናጋሽ እንደነበር ለሐኪ ብነግረው ኖሮ አንቺን ለማስወራት ምንም ያደርግ ነበር። ከዛ በኋላ ከሁሉም ነገር ጀርባ ያለው ግይት መሆኑን አረጋግጥለት ነበር። ግን እኔ ወድ አንቺን አሳልፌ ላልመስጠስል ይግት ያደረገኝን ነገር ተጋፈጥኩት። ታውቂያለሽ ክብሬንም 6 ሚሊዮን ዶላርንም አጥቻለሁ። ይሄን ገንዘብ ባልከፍል ምን እንደሚፈጠር ታውቂያለሽ? ይገሉኛል። ደሪያ ውዴ ላንቺ ያለኝን ፍቅር አጠፋሽብኝ። እና አሁን መተሽም አላውቃትን ሴት ገደልክ ብለሽ ያፋጠጥሽኝ ነው? እንደዛ ነው? ለዩጊት አሮጊትናት። ደሪያ አንድ ነገር ልጠይቅሽ፣ ለምን እንደው እንደዛ ያደረግሽኝ? ለምን ዩጊትን ለመርዳት ወሰንሽ? እንደምትወጂኝ አውቃለሁ። አለበለዚያ ይሄንን ጥያቄ እየጠየቅኩሽ አልገኝም ነበር። እኔ ወድ ባትወጂኝ እንኳን አንቺን መስዋዕት አላደርግሽም ነበር። ግን አንቺ እንደምታፈቅሪኝ ባላውቅ ኑሮ እንደዛ በቀላሉ አትሸውጂኝም ነበር። ምንድን ነው የተፈጠረው? ለምንድን ነው ለዩጊት የደገፍሽው? ይሄውልሽ ደሪያ፣ ወይ ለጓደኝነት ስል ነው እንዳትይኝ፣ ምክንያቱም አላምንሽም። ለጓደኝነት ስል ነው። ዩጊት ከትንሽ ጊዜ በፊት ህይወቴን አድኖልኛል፣ ከክፉ ዓለም ጠብቆኛል። ሰው ገድዬ ነበር፣ ግን ራሴን ለመከላከል ነበር። ዩጊት ግን ሸፈነልኝ። ድጋሚ ለመኖር እድሉን ሰጠኝ። እይ፣ እኔም ጉዞ ላይ ነኝ፣ ልክ እንዳንተው። ኬክ ቤቴን እከፍታለሁ እና ይህ ስራ እዚህ ጋር እንዲደርስ ብዙ ከባድ ነገር አሳልፌያለሁ። ታውቃለህ፣ ህልሜን እውን ላደርግ ነው። በሁለት እግሬ መቆም እድሉን አግኝቻለሁ። ልጄን ራሴን ለመንከባከብ እድል አግኝቻለሁ። እባክህን እናታሳጣኝ። ከዚህ በኋላ ማንም ሰው ላይ ሸክም መሆን አልፈልግም። ኩብራ ግን እኮ እኔ እንደ ሸክም አላያችሁም። መቼም አይቻችሁ አላውቅም። አውቃለሁ ይሚር፣ ተረድቻለሁ። የወንድም ልጅ ኃላፊነት ሆና ትታያለች እና እስካሁን ህይወትን ለልፍ ሰጣት ነበር። ግን አሁን ይብቃ። ለኤሊፍ ብቻ አልነበረም፣ ኩብራ ከልቤ ነው። የትን ካንቺ ጋር መሆን እፈልጋለሁ። ካንቺ ጋር ቤተሰብ መመስረት እፈልጋለሁ። የገደልኩት ሰውዬ የእንጀራ አባቴ ነበር። አቶ አኪ ጓደኛችንን የእንጀራ አባቷ ደፍሯት ነው እና መጨረሻ ላይ ልጅቷ ገደለችው ራሷን ስትከላከል። ስለዚህ እሷ እንዳትታሰር አስክሬኑን ጫካ ወስደን ቀበር ነው። ኦ፣ ስለዚህ ማለት ያቺ አንቺ ነሽ ማለት ነው? ዩጊት ጓደኛ ያለው አንቺ ነው? አስክሬኑን የቀበሩልሽ ላንቺ ነው? ጓደኛቸውን ይነኝ ያልሽኝ ነው? እና ስለዚህ ፎቶዎቹን ተጠቅመህ ዩጊትን ለመጉዳት የሞከርከው አንተ ነህ? ደሪያ ውዴ፣ አንድም ነገር ካንቺ ጋር የተያያዘ መሆኑን አላወቅኩም ነበር። አንድም እንባ ካይንሽ እንዳይወርድ ሙሉ ዓለምን አቃጥለው ነበር። በቃ ዋናው ነገር እሱ አይደለም። እሺ፣ የኔን ችግር የቆሻሻ ጨዋታ ማሸነፊያ ካርታ አድርገህ ተጠቀምከው። ህይወቴን ካዳነው ሰው ጎን በመቆሜ እኔን ለመገመት የምታስበው አንተ ማነህ? ማን ሆነህ ነው? ምንም ባደርግ የዩጊትን ውለታ መቼም ከፍዬ አልጨርሰውም። እሺ፣ እንደማፈቅርሽ ሳልነግርሽ አዲሱን የህይወት መንገዴን መጀመር አልፈልግም። ኤሚር
من ማለት እንዳለብኝ እንኳን አላውቅም። እንቢ እንደምትይኝ አውቃለሁ። ልክ ነኝ? ስለዚህ አሁን ምንም አትበይ በቃ። ከዚህ በኋላ ዩጊት ላይ ምንም እዳ የለብሽም። አየሽ? እኔን መስዋዕት አድርገሽ ሁለታሽን ከፍለሻል ደሪያ። የዩጊት ሁለታ እንዲህ በቀላሉ ልከፍሎ የምችለው አይደለም። ይሄ ምን እንደሆነ ታውቂያለሽ? አላውቅም። አቶ ሃኪ ዩጊት ሰውየውን እየቀበረ ያለውን ፎቶ እንደሰጠው ጠይቆኝ ነበር። ሰጥቻለሁ። ግን ያን ያህል ግድ የለሽ ሊሆን አልችልም ነበር። ስለዚህ ተጨማሪ ግልባጭ አስቀረው። ዩጊት ላይ ያለኝ መጨረሻ ማስረጃ ነው። ይሄ ነው ያለኝ። አሁን የህይወቱ አስናይም ሊሆን ይችላል። ደሪያ እዚህ ውስጥ እንዳለሽበት ባውቅ ኖሮ እስካሁን አላቆየውም ነበር። ግን አሁን አውቄያለሁ። ደሪያ ካንቺ ፍቅር ይዞኛል። በጣም ስላፈቀርኩሽ ምንም አይነት አደጋ አጋፈጥልሻለሁ። ግን ኑሯችንን በዚህ መልኩ መቀጠል እንደማንችል አውቃለሁ። እየተጠራጠርኩ መኖር አልችልም። ስለዚህ መምረጥ አለብሽ፣ ዩጊትን ወይ እኔን። ታውቃለህ፣ ካንተና ከዩጊት መምረጥ አልችልም። መምረጥ የምችለው ከኔና ካንተ ነው ኒያት። እና አንተን እንደመመርጣ አትጠራጠር ደሪያ። እሺ ዩጊት፣ ልክ ነህ። ይሄ ይቅር ለማለት ከባድ ነገር ነው። በደንብ እናስብበትና ቀጣይ እርምጃችንን እናደርጋለን። ግን እኮ ማሰብ የሚባለውን ደረጃ አልፈነዋል አቶ ሃኪ። ይኸውልህ፣ ኒያት እናቴን ገሎብኛል፣ ለእሱ ደግሞ እኔ ራሴ እበቀለዋለሁ። እሺ እሺ፣ አሁን በእጃችን ነው። ነገ ታላቅ ወንድማችንን እናገኘዋለሁ። በእርግጠኝነት ትክክለኛውን ቅጣት ይቀጣል። ግን መታገስ አለብህ። እናቴን እስከ ቀብር ድረስ ታግሼ ነበር። ከዚህ በኋላ ማንም ሰው ታገስ ሊለኝ አይችልም። እሺ አቶ ሃኪ? ማንም። ደህና። እሺ ልክ ነህ። በቀል መፍትህ ነው እና የሚገባህንም ታገኛለህ። ግን ደግሞ ምንም ከማድረግ በፊት ፈቃድ ያስፈልግሃል። አይ ኒያት አልታዘዝም ብሎ ምን አይነት ነገር ላይ እንዳለ እንደሱ አይነት ወጥመድ ውስጥ አትወደቅ። ራስን ከኒያት ጋር አታቃጥል ዩጊት። ይቅርታ አቶ ሃኪ፣ አከብርሃለሁ። ግን ይኸውልህ፣ ይህንን የበቀል እሳት ካላጠፋሁት በስተቀር ነበልባሉ ማንን ሊያቃጥል እንደሚችል አላውቅም። ዩጊት፣ አቶ ሃኪ ምን አለ? ስራ አለኝ፣ ወደ ቤታችሁ ሂዱ። እንዲህ ተናደህ ወዴት እየሄድክ ነው? የማይሆን ነገር አታደርግ። እንከተለው ባክ። ወደ ቤት ሂዱ አላልኳችሁም ነበር እንዴ? ቆይ ብቻ እኔ ልትሄድ ነው ዩጊት? እንዲሆነ እንድትሄድ አንፈቅድም። ካንተ ጋር እንሄዳለን። አቁም ዩጊት። ግን ምን እያደረግክ ነው? ድታው። በሚቀጥለው የምለውን ማሰማ ከሆነ ገላል።
ለኤሊፍ ብቻ አልነበረ ኩብራ ከልቤ ነው የትን ካንቺ ጋር መሆን ፈልጋለሁ ካንቺ ጋር ቤተሰብ መመስረት ፈልጋለሁ ነቀበሉ አይናቹ እንዳጨፈኑ ዩጊት ምንም አይነት የጅል ነገር ሊያደርግ ከመከረ በፍጹም እሱን ለመግደል ይያጋጣም እንዳልፈን ይሄን ጨዋታን ጨርሰው እሺ ምንም አታስብ አለቀይ ጥሩ እዚህ ውስጥ ለመግባት የትኛውን ሰራተኛዬ ነው በገንዘብ የገዛው? እንደዛ አይነት ቀላል ጨዋታ መጫወት አልወድ። ስለዚህ ራስ የገባው ይያልክ ነው። ይገርማል። ይሄ ቦታ በጣም ይጣበቃል። ወይኔ ያት የአሜሪካ መንግስት በጥበቃ ሊረዳ ቢወስን እንኳን ከኔ አያድንም ይሄንን ነገር ወቀው። ምንም ነገር አንተን ከመግደል አያስቆመኝም ምክንያቱም አገኛለሁ ስለዚህ ወሬው ይብቃና ተይጉት ጨዋታውን እንጨርሰው ኒያት የገባ አይመስለኝም ስማ ኒያት እስከውን ለምን እንዳልገደልኩ አልገባም አይደል? ምክንያቱም አንተ በቀላሉ ሞት አትገላገልም ገባ አይደል? አው በስተመጨረሻ ሞት ቀላል ነው ላንተ እኔ እንድትሰቃይ ፈልጋለሁ ያንተ የሆነውን ነገር በሙሉ እወስዳለሁ የተወለድክበትን ቀን እንድትረገም አረጋለሁ ከዛ በኋላ
موت ودميلو اني دالم مالتنو ترداين اهون قبا ايدل اهون قبا وندمي ترارتهن يالبيه تسفارر قالو قبا ኢሚራ አዲስ ወት ልጀምር ነው ስኬታማ ተሆናለ በጣም እርግጠኛ ነኝ ስኬታማ መሆንና ደስተኛ መሆን ከዚህ በኋላ ትርጉም ካለው ራስዎ አላውቅም እይ ኢሚር ወላጆቻችንን አተናል እና የምንወዳቸውን ሰዎችንም አተናል ለሁለታችንም ህይወት ከርታናለች ገምቢዮንም አሁንም ህይወታችንን መቀጠል አለብን ካላንተ ስኬታማ መሆን እንደማልችል አውቃለሁ መኖር አልችልም ነበር ሁሌም ቢሆን ያንተ ወለታ አለብኝ ይምር ታይ ምንም ወለታ የለብሽም ይምር ብዙ ነገር አድርጋልኛል ሁሌም ከጎኔ ስለነበርክ በጣም አመሰግናለሁ ጀንም ላመሰግንሽ ፈልጋለሁ በዚህ ሁሉ ጭካኔ ማለት ትንሽ ረህራህ የቀረኛችን ምሳሌ ስለማደርገ ራስሽን ጠብቂ አንተ አሹ አሁን የሥራ ሰዓት ነው ዴ እሺ የእንቅልፍ ሰዓትሽ አይደለም እሺ አጎትሽ ሄዷል የኔ ልጅ ተኝተሽ ነበር ግን ስሞሻል ነቅታ ፈገግታዋን ካላየው ሜዳሽ ይችላልኝ ማለት አሁን እኛ ብቻ ነን ግን ብቻችንን አይደለንም እሺ ዴ እርስ በራሳችን እንጓደዳለን ከመቼም ጊዜ በላይ ጠንካራ እንሆናለን ኬክ ቤታችንን ለመክፈት ራሳችንን እናዘጋጅ ኬክ ቤታችን በበጎ ፍቃድ ልንከፍት ነው እውነት ነው በጣም ጠንካራውን መስራት አለብን እሺ ግን ከዛ በኋላ የማንንም እርዳታ አንፈልግም የመንጋግራው ኬክ ብቻ አይደለም እሺ የወደፊት ህይወታችንንም ነው እናትሽን እርጃት እሺ እናትሽን እንድትረጃ ተፈልጋለሁ እንደሱ እናትሽን ለማገዝ ዝግጁ ነሽ? አብረን በደንብ አርገን እንዝናናለን። እኔና አንቺ ብቻ ሆነን እሺ ውዴ? ራሳችንን ለማኖር መስራት አለብን። ማንንም ሰው ለሸከም አንሆንም። በትንሽ ወር ውስጥ መራመድ ትጀምራለሽ። ከዛ ራስሽን ትቻለሽ። ስትወርቂ መነሳት እንዳለብሽም ተማሪያለሽ። አንየም ብዙ ጊዜ ወድቅ ያለው እና ሌሎች መነሳት እንድችል አግዘውኛል ግን ባንቺ እርዳታ ነው ውዴ እሺ ራሴን ችዬ ለመነሳት የተማርኩት ሁሌ እጅ ለእጅ እንያያዛለን ገባ ልጄ
ውሳኔን እስካውቀ ድረስ አንካራ ላስኬድ አልችልምና ይቅርታ ጌታዬ ግን ባቡር እንዳያመልጠኝ በሚቀጥለው መሄድ ትችላለህ ና ነመስክን እባክህን ባህር ዳርቻው ጋር ውሰደን ደሪያ ምንድነው ለምን መጣ ልትገብኝ አልቻልሽም ታውቂያለሽ ምንም አትፈሪውም የነፍሰ ገዳይ ፍቅረኛ መሆን አይከብድሽም አ አሁን ምንም ማውራት አልፈልግም አቶ ሊቨንት እባክህ ማለት የምትፈልገውን በልና እንለይ ግልጽ ያደረኩልሽ ነው አንቺን የሚንከባከብሽ ሰው እናት በፍቅረኛሽ ታዛዦች ተገላለች እና ግን አንቺ ምንም እንዳልተፈጠረ ነገር አሁንም ታገኛለሽ ምን እየጠበቅሽ ነው አንቺ ምን የምትገደይበትን ተራሽን እየጠበቅሽ ነው አ ስራ አረፍዶብኛል አሁን መሄድ አለብኝ ቆይ ተናገር ያልጨረስኩ የሆነ ነገር እሰጥሻለሁ እሺ ተልእኮሽ ለኒያት ይሄንን በስጦታነት መስጠት ነው ግን ተጠንቀቂ ሳጥን ውስጥ ገመድ አለ ማድረግ አልችል ያንቺ ምርጫ ነው ወይ ዩጊትና አንቺ እስር ቤት ትገባላችሁ አለበለዚያ ደግሞ ኒያት በሁለታችሁ ፋንታ ይገባል እሺ ቡናችን ተዘጋጅቷል መኪናችንን ከማንኛውም አይነት ጥቃቶች የሚጠብቅልን ጋሻ ይሆነናል ስለዚህ ምንም የሚያስጨንቃችሁ ነገር የለም ሁሉም ነገር በቁጥጥር ስር ነው ግን በዚህ ሁሉ ነገር አናስደንግጠው አለበለዚያ ዩጊት ሁሉንም ነገር ይሰርዛል አይ ጌታዬ አታስብ የኛ ሰዎች ሁሉም የሰለጠኑ ናቸው የአቶ ዩጊትን ቤት ከህንጻው ጀምረን እስከ ግል መግቢያው ድረስ እንጠብቀዋለን በተጨማሪም ካሜራና እንቅስቃሴ ጠቋሚ መሳሪያዎች እንገጥማለን ቢሮስ ቢሮውም ልክ እንደዛው ይጠበቃል ስለዚህ ተስማምተናል ጌታዬ የኔ ልጅ ውሳኔው ይገባኛል አዎ ግን አሁንም ሀዘን ላይ ነህ ስሜታዊ ሆነህ አትወስን ይህ ጽናት የሚጠይቅ መንገድ ነው በውሳኔ እርግጠኛ ነኝ ጌታዬ ይህንን ውሳኔ ቀደም ብዬ በውስን ኖሮ ምናልባት እናት አሁንም በሕይወት ትኖር ነበር ቀሪ ሕይወቴንና ጊዜን ይህንን ቡድን ለመጣልና የእጃቸውን ለመስጠት አውለዋሉ ያው አንተ ከፈቀድክ በሚገባ በሚገባ ልጄ የምትፈልገው እሱን ከሆነ እና አንድ ነገር ማወቅ አለብን ወንድምህ ስለሚሰራበት ቡድን እንዲመሰክር ይጠየቃል ያው ጠበቃ እናቆምለታለን እንደዛ ነው የሚሆነው ኢሚር ዩጊት በዚህ ከሚስማማ ሞቱን ይመርጣል መቼም እርግጠኛ መሆን አትችልም በአሁኑ ሰዓት ለኒያት ስር የሰደደ ጥላቻ አለው እሱን የሚያጠፋበትን እድል ነው እየሰጠነው ያለ ነው እንግዲህ ማየቱ አይጎዳም